ሰላም ሰላም እንዴት ናችሁ ውድ ቻናላችን ቤተሰቦች አሽኒን ከአቢሲና ቴክቱ ቻናል ዛሬ ማስተካከል ያለባችሁኝ ወሳኝና በጣም ጠቃሚ የቴሌግራም ሴቲንጎችን አሳያችኋለሁ ከረሱ እንዳያችሁት የቴሌግራም አካውንታችንን ሃክ እንዳንደረግ ማስተካከል ያለባችሁን ሴቲንግ እንዲሁም ሃክ መደረጋችንን አለመደረጋችንን እንዴት ማወቅ እንደምንችል አሳያችኋለሁ እንዲሁም በተጨማሪ ቴሌግራም ስጠቀም ብር እየበላኝ አስቸገረኝ የፕሮፋይል ፒክቸር እንዴት መደበቅ እችላለሁ ኦንላይን እንዴት አለመታየት እችላለሁ ምናምን ብላችሁ ለጠየቃችሁኝ እግረ መንገዴን በዛው አሳያችኋለሁ ለዩቲዩብ ቻናላችን አዳዲስ ሆናችሁ ካላችሁ ሰብስክራይብ ማድረጋችሁ እንዳረሱ እንዲሁም ይሄን ቪዲዮ ኮድራችሁት ላይክ ማድረጋችሁንም በዛው እንዳይረሳ ቀጥታ ወደ ጉዳያችን እንገባለን እስከመጨረሻው ድረስ ተከታተሉ እንደነገርኳችሁ ወደ ቴሌግራም አካውንታችሁ ትገባላችሁ እኔ ዛሬ ማሳያችሁ በፕላስ ነው ያው በሁሉም ማስተካከል ትችላላችሁ አንድ ነው ሴቲንጉ እግረ መንገዳችሁን በዛው የቴሌግራም ቻናላችንን መቀላቀላችሁን እንዳትረሱ የቴሌግራም ቻናላችን እንግዲህ አቢሲኒያ ቴክ ይባላል እዚህ ጋር እንደምትመለከቱት የተለያዩ የቴክኖሎጂ መረጃዎችን የምንልቀበት ቻናል ነው ገብታችሁ ጆይን በማለት አዳዲስ ቴክኖሎጂ መረጃዎችን ታገኙበታላችሁ ተማሩበታላችሁ 8000 ምናምን ሰብስክራይብ ያለው ቻናል ነው ሜምበር ያለው ቻናል ነው ገብታችሁ አክሰስ ማድረግ ትችላላችሁ ፈልጋችሁት ነገር እንዲሁም ሁለተኛው ቻናላችንን መቀላቀላችሁን በዛው እንዳረሱ ሁለተኛው ቻናላችን አቢሲኒያ አፕ ስቶር ይባላል እዚህ ጋር እንደምትመለከቱት የተለያዩ አፕሊኬሽኖችን ጌሞችን የተለያዩ የኮምፒውተር ሶፍትዌሮችን ማግኘት ትችላላችሁ ምርጥ ቻናል ነው ገብታችሁ አክሰስ ማድረግ ትችላላችሁ እዚህ ጋር እንደምትመለከቱት የተለያዩ ሶፍትዌሮችን ለቀንበታል እዛ ላይ ገብታችሁ ማግኘት ትችላላችሁ አሁን ቀጥታ ወደ ጉዳያችን እንገባለን ይሄን ቪዲዮ ኮድራችሁት ላይክ ማድረጋችሁን እንዳረሱ እንዲሁም ሰብስክራይብ ማድረጋችሁንም በዛው እንዳይረሳ እዚህ ጋር እንደምትመለከቱት በስተግራ በኩል 3 ሰረዝ ያለባት አለች እሷን አንዴ ክሊክ እናረጋታለን ከዛ በኋላ ወደ ታች ጉትት እናረጋውና ሴቲንግ የሚላለ ሴቲንግ ውስጥ እንገባለን ከዛ እዚህ ጋር ወደ ታች ፕራይቬሲ ኤንድ ሴኩሪቲ የምትሏን አንዴ ክሊክ እናረጋታለን ቀደም እንደነገርኳችሁ ሌሎቹንም ሴቲንጎች በኋላ አሳያችኋለሁ አሁን ለጊዜው ቀጥታ ወደ ዋናው ጉዳያችን እንግባ እዚች ጋር ፕራይቬሲ ሴኩሪቲ የምትሏን አንዴ ክሊክ እናረጋታለን ከዛ ወደ ታች እንመጣለን እዚች ጋር ወደ ታች ወረድ እንደና እዚች ጋር ወደ ታች ወረድ ካለን በኋላ ቱ ስቴፕ ቨሪኬሽን የምትላለች ቱ ስቴፕ ቨሪኬሽን የምትለዋ እዚች ጋር እንደምትመለከቱት ኦፍ ነች እሷን አንዴ ክሊክ እናረጋታለን እንግዲህ ይሄ ምንድነው የሚጠቅመን በአካውንታችን ሌላ ሰው እንኳን በስልክ ቁጥራችንን ጽፎ ቢገባ ቨሪኬሽን ኮዱን እንኳን ቢያገኘው ድጋሚ ሌላ ፓስወርድ ይጠይቃል በጣም ምርጥና ጠቃሚ ነገር ነው ለክቺን ቨሪኬሽን ኮድዋን ክሊክ ስናደርጋት በዚህ መልኩ ያመጣልናል እዚች ጋር ሴት ፓስወርድ የምትሏን አንዴ ክሊክ እናደርጋታለን በአረንጓዴ ከለር ያለችው ከዛ ፓስወርድ አስገቡበት ይላችኋል የማረሱትን ፓስወርድ ብታስገቡ ተመራጭ ነው ለምሳሌ ያክል እኔ ለእናንተ ለማሳየት እዚች ጋር ዊነር ብዬ ላስገባበት ካስገባው በኋላ እዚች ጋር ድጋ ኮንቲኒው የምትሏን አንዴ ክሊክ አረጋታለሁ ከዛ በድጋሚ መጀመሪያ ያስገባነውን ፓስወርድ እናስገባበታለን ማረጋገጫ ድጋሚ ዊነር ብዬ አስገባበታለሁ እናንተ ፈልጋችሁትን አስገቡ እዚች ጋር ሂንት ፓስወርድ ይጠይቀናል ይፈልጋችሁትን ማረሱትን ቁጥር ታስገቡበታላችሁ ከዛ በኋላ በዚህ መልኩ ያመጣላችኋል ኢሜል ነው የሚጠይቃችሁ ጂሜል አካውንት ካላስገባችሁበት እንግዲህ አይሰራም ከዚህ በፊት ጂሜል አካውንት እንዴት ክሬት እንደምታደርጉ አሳያችኋለሁ የመጀመሪያው ኮሜንት ላይ ወይም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ እዛ ላይ ገብታችሁ ማየት ትችላላችሁ እዚች ጋር ኢሜላችሁን ታስገቡበታላችሁ እኔ አሁን የራሴን ኢሜል አካውንት ላስገባበትና ላሳያችሁ መጨረሻ ላይ ኢሜል ካስገባችሁ በኋላ ቨሪፊኬሽን ኮድ በኢሜላችሁ ይልክላችኋል አስገባችሁ በኋላ እዚች ጋር ኮንቲኒው የምትሏን አንዴ ክሊክ ታደርጋላችሁ ከዛ በዚህ መልኩ ያመጣላችኋል እዚች ጋር ቬሪፊኬሽን ኮድ ነው የሚጠይቃችሁ
ወደ Gmail አካውንታቹ ቴሉና አፕሊኬሽን ኮድ ትልኩለታላችሁ ወይም እዚች ጋር ኖቲፊኬሽን ባራው ላይ ለኔ ያው ለምሳሌ ልኮልኛል በኢሜል አካውንቴ እዚች ጋር ስቤ ላሳያችሁ እንደምትመለከቱት አፕሊኬሽን ኮድ ልኮልኛል ለኔ እዚህ ጋር ከላይ እንደምትመለከቱት እሱን አስገባበታለሁ ቁጥሩን ለናንተ ከላይ ካላመጣላችሁ Gmail አፕ ላይ ገብታችሁ ማስገባት ትችላላችሁ ከዛ በኋላ ኮንቲኒው ስንለው በዚህ መልኩ ያመጣልናል ጨረሰና ሪተርንቱ ሴቲንግ የምትሏን አንዴ ክሊክ እናረጋታለን ወደ ሴቲንጉ ይመለሰናል ከላይ እንደምትመለከቱት እዚች ጋር ቼንጅ ሪከቨሪ ኢሜል የሚል አለ ኢሜል አድራሻችሁን መቀየር ከፈለጋችሁ እቺኛዋን ክሊክ በማድረግ ኢሜሉን መቀየር ትችላላችሁ ድጋሚ ደግሞ ተርን ፓስወርድ ኦፍ የምትላለች ፓስወርዱን ኦፍ ማድረግ ከፈለጋችሁ እቺን ክሊክ ታረጋላችሁ እንዲሁም ቼንጅ ፓስወርድ የሚለውን ነክታችሁ ደግሞ አሁን ያስገባችሁትን ፓስወርድ መቀየር ትችላላችሁ እንግዲህ ቀደም እንደነገርኳችሁ በዚህ መልኩ ሃክ እንዳይደረግባችሁ ማድረግ ትችላላችሁ ቨሪፊኬሽን ኮዱን እንኳን አስገብቶ ሎጊን ቢለው አሁን ያስገባችሁትን ፓስወርድ ይጠይቃችኋል በዚህ መልኩ አካውንታችሁን ሲኩር ማድረግ ትችላላችሁ ሃክ መደረጋችሁንና አለመደረጋችሁን በኋላ አሳያችኋለሁ አሁን ቀደም እንዳልኳችሁ ኦንላይን እንዴት አለመታየት ይችላልው እንዲሁም ቴሌግራም ብሬን በላብኝ ምናምን ብላችሁ ለጠቃችሁኝ አሁን አሳያችኋለሁ ይሄን ቪዲዮ ኮድራችሁ ላይክ ማድረጋችሁንም በዛው እንዳይረሳ እዚህ ጋር ፕራይቬሲ እና ሴኩሪቲ የሚለው ውስጥ ከገባችሁ በኋላ ከላይ ብሎክ ዩዘር የምትላልች ብሎክ ዩዘር ማለት እንግዲህ ብሎክ ያደረጋችሁትን ሰው እንዳለ ወይም ቻናል ሊቭ ያላችሁትንም ሊሆን ይችላል እሱን ጠቅልሎ ያመጣላችኋል እዚህ ጋር ደግሞ በመቀጠል ፎን ነምበር የምትላልች ፎን ነምበራችሁን እንዳይታይ ማድረግ ትችላላችሁ እዚህ ውስጥ ገብታችሁ ለምሳሌ ማይ ኮንታክት የሚል አለ እንዳትታዩ ከፈለጋችሁ ማይ ኮንታክት ላይ ታረጋላችሁ አይ ማንም እንዳየው ስልክ ቁጥሬን አልፈልግም ካላችሁ ደግሞ እዚች ጋር ኖበዲ የምትላለች ኖበዲ የምትሏን አንዴ ክሊክ በማድረግ ከላይ እዚች ጋር ኤራይት ምልክቷን ክሊክ ታረጋላችሁ ከዛ በኋላ ማንም ስልክ ቁጥራችሁን አያይም ማለት ነው እዚህ ጋር ድጋሚ ሊስት ሲን ኦንላይን የምትሏን ክሊክ በማድረግ ኦንላይን ላይ እንዳትታዩ ማድረግ ትችላላችሁ እዚች ጋር ኖ በዲ የምትሏን ክሊክ በማድረግ ማንም ኦንላይን እንዳላችሁ ማወቅ አይችልም ማለት ነው ከዛ ራይት ማድረግ ትችላላችሁ ድጋሚ እዚች ጋር ፕሮፋይል ፒክቸር የምትሏን አንዴ ክሊክ በማድረግ ማንም ፕሮፋይል ፒክቸራችሁን እንዳያይ ማድረግ ትችላላችሁ ቅድም እንደነገርኳችሁ ማይ ኮንታክት የምትሉት ከሆነ ኦንላይን ላይ እናንተ ሲቭ አድርጋችሁት ብቻ ነው ማየት የሚችለው ካልፈለጋችሁ ደግሞ እዚች ጋር ኔቨር አሉ የምትላለች እሷን ክሊክ በማድረግ ማንም እንዳየው ማድረግ ትችላላችሁ እኔ ያው ሁሉም ሰው እንዳየው ማድረግ ስለምፈልግ እዚች ጋር ኤቭሪባዲ የምትሏን ክሊክ አድርጌ ራይት አደርጋታለሁ ድጋሚ እዚች ጋር ፎርወርድ ሜሴጅ የሚል አለ እናንተ ፎርወርድ ያደረጋችሁትን ሜሴጅ ማንም የእናንተም ስም ከላይ ክሊክ አድርጎ እንዳይገባ ወይም እናንተን እንዳያገኝ ማድረግ ትችላላችሁ እዚች ጋር ኖበዲ የምትሏን ክሊክ በማድረግ ማንም ሰው የእናንተን ስም ክሊክ አድርጎ ወደናንተ እናንተን ማግኔት እንዳይችል ማድረግ ትችላላችሁ ከዛ በኋላ እዚች ጋር ኖበዲ ካልኩት በኋላ ራይት ልዋለው ድጋሚ እዚች ጋር ኮል የምትላለች ኮል የምትሏን ነክታችሁ ማንም ሰው ወደናንተ በቴሌግራም አካውንታችሁ እንዳይደውል ማድረግ ትችላላችሁ እዚች ጋር ኖበዲ የምትሏን አንዴ ክሊክ አድርጋችሁ ማንም ወደናንተ እንዳይደውል ማድረግ ትችላላችሁ እዚች ጋር ደግሞ ከታች የመጨረሻው ግሩፕ የሚል አለ ግሩፕ የሚለው ነክታችሁ ደግሞ ማንም ሰው ወደ ግሩፕ አድ እንዳያደርጋችሁ ማድረግ ትችላላችሁ በመጨረሻ እንግዲህ ቀደም እንደነገርኳችሁ ሃክ መደረጋችሁና አለመደረጋችሁን የምታቁበት ቦታ እዚች ጋር አክቲቭ ሴሽን የምትላለች እሷን አንዴ ክሊክ እናረጋታለን እንግዲህ ይሄ ሴቲንግ እዚህ ጋር እንደምትመለከቱት ለምሳሌ እዚች ጋር ኖ አዘር አክቲቭ ሴሽን የሚል አለ እኔ በምንም አካውንት ስላልገባው ነው እንዲሁም ሃክ ስላልተደረኩኝ እዚህ ጋር አያመጣልኝም ለእናንተ እዚች ጋር ሃክ ከተደረጋችሁ እንዳለ ዘርዝሮ ያመጣላችኋል የገባበትን ስልክ ከዛ በኋላ all terminates other session የምትል በቀይ ምልክት የምትበራ ሌላ ኦፕሽን አለች እሷን ክሊክ በማድረግ ከዛ ስልክ ውስጥ ወይም ሃክ ከተደረገባችሁ ስልክ ውስጥ ማስወጣት ትችላላችሁ የሆነ ሃክ ስላልተደረኩኝ ነው በዚህ መልኩ ያመጣልኝ በዚህ መልኩ እንግዲህ ሴቲንጋችሁን ሲኩር ማድረግ ትችላላችሁ ሌላው ደግሞ ቴሌግራም ብር በላይ ምናምን ብላችሁ ለጠየቃችሁኝ እዚች ጋር ዳታ እንደ ስቶሬጅ የምትላለች እሷን አንዴ ክሊክ እናረጋታለን እናንተ ጋር እንግዲህ ኦኖኖ ነው የሚመጣው እንደምትመለከቱት እዚች ጋር እንዳለ ኦኖኖ ነው እናንተ ጋር የሚመጣው
እሱን እንግዲህ ነኝን ኦፍ ማድረግ ነው ከናንተ የሚጠበቀው። ለምሳሌ እንደዚህ ኦን እንደሆነ እንዴት ብር እንደሚበላ ላሳያችሁ። ወደ ቻናሌ እጂ ራሱ ቪዲዮም ሆነ ኦዲዮም ሆነ ፎቶም ሆነ ራሱ ሎድ ያረጋ ሴቭ ያረጋል ወደ ጋለሪያችሁ። ለምሳሌ እዚህ ጋር ይሁን ለምትመለከቱት ራሱ ፎቶ ሎድ ያረጋ ሴቭ ያረጋል። የውዚች ጋር ቪዲዮንም ራሱ ዳውንሎድ ያረጋል እናንተ ሳትነኩት። ይሄ ነው እንግዲህ ብራችሁን እየበላ ላይጨረሰባችሁ። ከናንተ የሚጠበቀው የቀደሙን ሴቲንግ ውስጥ ገብታችሁ እነኝን እንዳለ ኦኔኑትን ኦፍ ማድረግ ብቻ ነው ከናንተ የሚጠበቀው። ለምሳሌ ገብቼ ላሳያችሁ። እዚች ጋር ሴቲንግ ውስጥ ትገቡና ከዛ እዚች ጋር ዳታ እንደ ስቶሬጅ የምትላለች እሷን ክሊክ በማድረግ እነኝን እንዳለ ኦኔኑትን ኦፍ ማድረግ ነው ከናንተ የሚጠበቀው። ከዛ በኋላ በምንም ታምር ብር እየበላ አስቸገራችሁም ቴሌግራም። ለምሳሌ ቀደ ወደ ቴሌግራም ቻናሌ ገብቼ ቼክ አድርጌ ላሳያችሁ። ያው እንደምትመለከቱት ምንም ነገር ሎድ የሚያደርግ ነገር የለም ወይም ሴቭ የሚያደርግ ነገር የለም። ራሱ እናንተ ካላዛችሁት በስተቀር በምንም ታምር ራሱ ዳውንሎድ አድርጎ ብር አይጨርስባችሁ። በዚህ መልኩ የቴሌግራም ሴቲንጎቻችሁን ማስተካከል ትችላላችሁ። ዛሬ ይዘላችሁ የመጣነው ቪዲዮ ይሄን ይመስላል። ሐሳብ አስተያየት ጥያቄ ካላችሁ በኮመንቱ ስራ አስቀምጡልኝ፣ በተቻለኝ አቅም ለመለስ አሞክራለሁ። ይሄን ቪዲዮ ከወደዳችሁት ላይክ ማድረጋችሁ እንዳረሱ፣ እንዲሁም ለሌሎች ሰዎች ጥቅማል ብላችሁ ካሰባችሁ ደግሞ ሼር ማድረጋችሁንም በዛው እንዳይረሳ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ሳምንት። ቻው ቻው፣ ባይ ባይ።